በጣም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች እንዴት ናችሁልኝ እኔ ጋር ሁሉ ሰላም እግዚአብሔር ይመስገንደና ነኝ እናንተም በያላችሁበት የፈጣሪ ሰላም ብዝ ትርፍ ይበላችሁ እያልኩ በአዲስ ቪዲዮ ተመልሻለሁ ለቤቴ አዲስ ከሆናችሁ በቅንነት ሰብስክራይብ እያደረጋችሁ ቤተሰብ እንድትሆኑ ባኩሮት ጋብጻለሁ ነባር ቤተሰቦች ሁሌም ከጎን የሆናችሁ ለምታበረታቱ ምስጋና ከልብ ነው ሁሌም አብሮነታችሁ አይለይኝ እናም ምግሪ ዛሬ መጣውበት ያው ሄሉዬና እንዳልክ ያሉበትን ሁኔታ ሁላችሁም እንደምታቁት ታቁታላችሁ ትናንት እንግዲህ ያው ቤቴን ወደ ስሜ አዙሪልኝ በማለት እንግዲህ ከዘመዱ ጋር እንዲሁም ደግሞ ጓደኛው ጥሌ እንዳልኩ ነው አናግረዋት ነበረ በጣም ደስ የማልል ነገር ነበረ በቃ መጫጫህ ነበር የበዛበት ተረጋግተው ነገሮችን መነጋገር አልቻሉም ነበረ ያው ሄሉ የልህ ውስጥ ስትገባ ታቋታላችሁ ተረጋግታ ማውራት ምናምን አትወድም በቃ ጩሆ ማውራት ነው ቀናት ማለት ነው እና ያው መጨረሻ ላይ እንግዲህ ተጨቃጭቀው ተጨቃጭቀው እሷን በቃ ለዚህ ከሆነ ና ብላ እንግዲህ ወደ ስሙ ልታዞርለት ተያይዘው ሄደዋል ያው ተያይዘው ሲሄዱ ነው ቪዲዮ ያለቀው ማለት ነው ዛሬ እንግዲህ አዙራለታለች እንኳን ደስ እንዳልክ ጨንቆህ ነበረ በጣም በተለይ አንተ ሳትሆን እህትህ ማለት ነው ጫንቋት ነበረ በስማ ጫንቋት ነበረ በቃ በጣም ማለት ነው እና ያው ምን እንግዲህ እንዳልክ ምንድን ያለው ኢንተርቪው ባደረኳት ነገር አይደለም ይቅርታ መጠይቃት ምክንያቱም ኢንተርቪው ባደረኳት ነገር እሷ ያለችው ከድሮ ፍቅረኛዋ ችግራቸውን እየፈቱ እንደሆነ እያወሩ እንደሆነ ነው ያለችው እና እኔ ዚ ጋ እንደምታፈቅረኝ እንደተጎዳች በእኔ እኔ ሳለረዳት ቀርቼ በእኔ እንደተጎዳች መስላ በቃ ፍቅር ፍቅር ሲያጫውታት እንደገና ደግሞ ለምን ከሌላ ሴት ጋየው ብላ ገጠር ድረስ እስከ የደረሰችው ለምንድ ነው ከጀርባ ከድሮ ፍቅረኛ ዋጋ እያወራች እዚህ ደግሞ ከኔ ጋር ለምንድን ነው እንደዚህ የምትሆነው እና በእሱ በጣም ነው ያዘንኩት መቼ የሚቅር አልላትም በጣም አዝኛለው በቃ ማለት እንድትጸጸት ነው ያደረገችኝ በቃ የደከምኩት ያረኩት ነገር የሆንኩት ነገር ሁሉ ዋጋቢስ እንደሆነ እንደሆነ እንዲሰማኝ አድርጋኛለች እና በእሱ ሳይሆን ይቅርታ ምጠይቃት ያው ቤቱን መልሽልኝ በሚለው ሂደት ጥሩ ነገር አልነበረም ዘመድም ነበረ ጭቅጭቅ ነበረበት በዛ ፍጥነት መልሽልኝ ብዬ ማለት አልነበረብኝም ተረጋግቼ በስሜ እንድታዞረው ማረግ እችል ነበረ ማንም ሰው ጣልቀ ሳይገባ ራሴ ያናገርያት ቆይቼም እንደዛ ማረግ እችል ነበረ ግን እኔ አንድ ስጋት ስላደረብኝ ነው እንደዛ ያደረግኩትኝ እሱ ምንድን ነው እኔ ሄሉዬ ብቻዋናት ማለት የከድሮ ፍቅረኛ ጋር እንደተለያየች እንደዛ ነገር ነው የማቀውና በቃ ስለማምናት በጣም ስለምተማመንባት ነው በስሟ የገዘውትኝ። አሁን ግን ከበቀደሙ ኢንተርቪ በኋላ እኔ በጣም ጥሩ ስሜት ውስጥ አደለውኝ ምክንያቱም እየተነጋገሩ ነው ችግራቸውን እየፈቱ ነው ስለዚህ ሄሉዬ ሀሳቧን ሸር የምትደራረገው ሰው አላት ሀሳቧን ሸር የምታደረገው ሀሳቡን ሸር የሚያደረጋት ሌላ ሰው አለ ስለዚህ ሌላ ሰው ስላለ ስጋት የሆነብኝ ያኛው ሰው እንጂ ሄሉን አሁንም ሳላምናት ቀርቼ አይደለም ቤቱን በአስቸኳይ እንድትመልስልኝ ያደረግኩትኝ ስጋት የሆነብኝ ከድሮ ፍቅረኛዋ እየተነጋገሩ መሆኑ እያወሩ መሆኑ ነው ስለዚህ ሀሳብ ሸር በሚደራረጉበት ሰዓት በቅ ይሄ ነገር እንትን ካለ ሌላ ችግር ሊፈጠር ይችላል ሌላ ነገር የሀሳብ መቀየር ወዘተ ሌላ ነገር ሊመጣ ስለሚችል ያ ነው ስጋት የሆነብኝ እንጂ ሄሉን አለማመን ምናምን አደለም እና እንግዲህ በመልካም ነገር የተረዳችሁ አመሰግናለው የራሳችሁንም ሀሳብ የሰጣችሁ አመሰግናለው ያው በዚህ ደረጃ እንዳልክን አገኘ ነው ብላችሁ ላላችሁም አዎ ልክ ናችሁ እኔ እንደዚህ እናንተ የምታቁኝ ጥሩ ደረጃ ላይ ጥሩ ቦታ ላይ ነው እንደዚህ አይነት ሰው ሁኝ አይደለም የምታቁኝእና በእናንተ ማይፈረድም ልክ ናችሁ ብለዋል እንግዲህ አው እንዳልክ ማለት በጣም ጎበዝ በጣም ልጅ በጣም በቃ ማለት ምንም ለምንም ነገር የማይበገር ሀቀኛ እውነተኛ የብዙ ሰዎችን ህይወት የታደገ ጀግና ልጅ ነው ሁሉም ሰው እንደሚያውቀው ማለት ነው ታውቃላችሁ ሁለት ዩቱብ ቻናል ያለው አንዱ ወደ 8 ሺ ሊገባ ነው አሁን አንደኛው ደግሞ ወደ 200 ሺ ሊገባ ነው በጣም ብዙ ስራዎችን የሰራ ልጅ ነው በጣም ለሀቅ የቆመ ልጅ ነው እሱን ሁላችንም እንመሰክራለን ረዥም አመት ስንከታተለው የኖር ነው ልጆች አለን ግን አሁን ላይ እኛ ራሱ በጣም ገርሞል ነበር የምር የምር ነው ምላችሁ ቤተሰቦች እንደዚህ ማለት አይሰራም ነበረ እንደዚህ በሮች ምናምን ጋ ምናምን አይደለም የእሱ ስራ ታቃላችሁ በጣም ከባድ የሚባል ስራዎችን ነበር የሚሰራው እና ከሄሉ ጌጋ በዩቱብ ሲመጣ በጣም ነው የተገረም ነው እንዴ እንዴት ማለት እንደውም በጣም ብዙ ልጆች ይቅርታ እንግሪ መጠቀም ካሌለብኝ አላቅም ግን ቲክቶክ ላይ የማይታችሁ ከሆነ ዩቱብ ላይም ኮሜንት ላይ የቲደርሳል የተባለ ዛፍ ቀበሌ ቆረጠው ብለው ሁሉ እንትን ምሳሌ ሁሉ ሲሰጡ ነበረ ምክንያቱም እንዳልክ ማለት በጣም ትልቅ ምን ልበላችሁ አይፈርድባቸውም እንደዛም ብለው ቢሰጡ የሚሰረው ስራ በጣም ከባድ ስራ ነበረ በጣም ጀግና ለምንም ነገር ማይፈራ የማይበገር ለሀቅ የቆመ የስንቶቹን ህይወት የታደገ ምንም ነገር ማያስፈራው ጀግና ልጅ ነበረ ማለት ያነን ስለሚያውቁ በደንብ ስለሚከታተሉት ከድሮ ጀምሮ አሁን እንደዚህ ከዩቱበሮች ጋር ወርዶ ሲመጣ ነው እንደዛ ሊሉት የቻሉት ማለት ነው እንደዛ ስላችሁ ኖርማል እንደዚህ ከዩቱቦች ጋር አይሰራም ማለት እሱም እንደዚህ ዝም ብሎ ኖርማል ይሄ ዝም ብሎ ቪዲዮ የፍቅር እንደዚህ የፍቅር ፍቅር እየተጫወተ ናም እንደዚህ አይነት ነገር አይሰራም በቃ ስሬስ የሆነ በጣም ስሬስ የሆነ ስራ ነበር የሚሰራው ለዛ ነው እንጂ ሌላ ነገር አይደለም ብቻ አሁን ላይ ያው የሚደብር ሁኔታ ላይ ናቸው ሄሉና እንዳልክ ይቅርታ ጠየቂያት በሰላም ነው ሁሉም ነገር ማለት ካለበትም መለየት ካለብንም ብሎ ነበር የጠራት ሄሉ ግን የእኛ ቀበጥ የእኛ እብድ ሄሉ ታቃላችሁ በጣም እልህኛ ናት ማለት በፍቅር ከያዛችኋት ፍቅር የሆነች ልጅ ናት ታቃላችሁ ፈገግተዋ ሳቋ ምናምን አይጠገብም በቃ ተጫዋተዋ በጣም ደስ የምትል ልጅ ናት ማንም የሚመሰክርላት ልጅ ናት የዋህ ናት ተጫዋች ናት ሳቂታ ናት ግን ደግሞ በልህ ከያዛቸዋት በቃ አትመለስም አትበገርም ማለት በጣም ሀይለኛ ናት በጣም ትጮኋለች ትግስቱም የላትም በቃ እስከ ጥንግ ድረስ ነው የምትሄደው ምክንያቱም ያው ከእናቲ ጋ ሲሰሩበት የነበረው ጊዜ ቪዲዮ ታቃላችሁ ሁላችሁም በጣም ልህኛ ናት ብዙ ፕራንክን የሰራችሁ እናቴን ብዙ ነገር ማለት ነው እና ምንድነው አሁን ሄሉዬ ከሌላ ወንድ ጋር መጣች እንዳልክ ይቅርታ ሊጠይቃት ስለ በቤቱ ብቻ ነው ይቅርታ ሚጠይቃት በሌላው ነገር ይቅርታ አልጠይቅም የኔ ጥፋት አይደለም የእሷ ነው ብሏል ግን ቤቱን በስም ያዙሪል ብዬ የነበረው ወከባ ምናምን አስፈላጊ አልነበረም ለዛ ይቅርታ አልጠይቃት ብሎ እንግዲህ ቀጥረዋት ነበረ በርግጥ መምጣት አልፈለገችም ብሎ ነበር ጥሌራሱ ማለት ነው እና እንግዲህ ሄሉዬ ከሌላ ወንድ ጋር መታ በቃ ብጥብጥ አድርገዋለች ደግማ ማለት ነው አባትዬ ፍቅረኛ ይለው አትናገሩብኝ አባት ምናምን እያለች እንግዲ እንዳልክ አጭተው አለች ማለት ነው እንዳልክ ግን ትውዳት አለ በቃ ንገራት በቃ ፈቅርሻ አለው በላት ማለት ከድሮ ፍቅረኛዋ ጋር እኔ ተናግር ያለው እኔ በእርግጠኝነት ጋር ተለያይተዋል ግን አላደለ እንዳልክን ትወዷዋለች ፍቅሯ ሊረዳህ አልቻለም ሊቀበላት ስላልቻለ ወይ በመሃል እንግዲህ ከእናት ጋ ድጋሚ ለማውራት ሙከር አድርጋለች ወይ ተጻጽፏል ከዛ በኋላ ደግሞ ያላቸውን ችግር እንግዲህ ለመፍታት እየሞከሩ ነው ብዬ ማስበው ከእናት ጋ ፍቅር እያላት ከእናት ጋ ሳጨርስ ያላትን ነገር በጭራሽ ሄሉ ሌላ ነገር ውስጥ አትገባ በጭራሽ ማለት ነው ምክንያቱም ስነስርዓት ያላት ልጅ ናት በነገራችን ላይ እንደምትጮኸው እንደምትቀውጠው ምናምን አይደለም ስርዓት አላት እንደዚህ ቅብጥ ያለች ዝም ብላ ወንድ የምታመላልስ የምትቀልስ ምናምን አይነት ሴት አደለችም በነገራችን ላይ እና በቃ ይቅርታ በላት ማለት ተረዳት ጠይቃት ቁጭ አድርገ እንዳልክ ጓደኛ ህን ዛ በእርግጥ በጣም ምርጥ ሰው ነው እንዳየ ነው ከሆነ በጣም ነገሮችን ለማረጋጋት የማያደርገው ጥረት የለም ጓደኝነቱ እንዳልክ ነው ግን ከሄሉ ጎን ሆኖ ሄሉ ለማረጋጋት ተይ እንደዚህ ነው ተይ እንደዚህ ነው በቃ ያችኛዋ አይታችኋታል ከወንድሞ ጎን ሆና ነው ስታባበስ የነበረችው እንጂ እስኪ ሄሉዬ ለምንድ ነው እንዴት ነው ያለው ነገር ብላ እንደ ሴት ልጅ እንኳን ቁጭ ብላ ልትረዳት ልትጠይቃት ይገባ ነበር እሷ ግን ያሳሰባት የወንድሞ ቤት በሄሉ ስም መሆኑ ነው በቃ ያንጨረጨራት እንጂ ሄሉን ሴት ልጅ ላይ ቁጭ እስኪ ያላትን ያለፈ ታሪክ ያለውን ነገር ለምንድን ነው ደግማ ማውራት የፈለገችው ተለይቶ ነበር ወይ ሳልተለ ቁጭ ብላ እንኳን ለመጠየቅ ብትሞክር ጥሩ ነበረ እና ብቻ አላቅም ከባድ ነው አሁንም ቢሆን ሄሉዬ እናንተ ማለት እንዳልክል ለማናደድ እንጂ የምር ይሄ ልጁን አፍቅራ ምናምን አይሆንም በጭራሽ ማለት ነው እንዴ ሆ ዝም ብሎ የሚፈቀር ይፈቀራል እንዴ ዝም ብሎ እንደዚህ በቀላሉ ማለት ነው ዝም ብሎ በቃ ዛሬ ከአንዱ ጋር ውሎ ከአንዱ ጋር ካልተስማሙ ነገ ደግሞ ሌላ ሰው ማፍቀር ይቻላል ፍቅር እንደዚህ ቀላል ነው እንደ ማለት ዝም ብሎ ያገኙትን ሰው ልብ ውስጥ ማስገባት ቀላል ነው እንዴ አይደለም እንደዚህ አታረግም በጭራሽ እና ያው ሆን ብላ እንዳልክ ለማናደድ ያደረገችው ነገር ነው ምክንያቱም እንዳልክ ሲመጠ ሄሉ ከ ወንድም እህቱን ይዞ ጓደኛውን ይዞ ስለሆነ ስለምን ብቻ ይሄዳለው በሚል ይመስለኛል እኔ